ዲቃላ ባትኖሩ ኖሮ አማራም ኦሮሞም ትግሬም አይጣላም። ሶስቱ ብሔር የሚጣላው በዲቃላ ብቻ ነው። ዲቃላ ማለት የደምና የስጋ ብቻ አይደለም፣ ያስተሳሰብ የፍርሃት። ለምን አማራ ስለሚሞት አማራን ልጠጋ፣ ኦሮሞ ስለሚሞት ኦሮሞን ልጠጋ። እንዲህ የምታረጉት እነማን ናችሁ? አነስተኛ ብሔሮች አላችሁ፣ እንደ ጉራጌ ያላችሁ ሁሌ የምታባሉ፣ ሁሌ የኢትዮጵያን ባንዲራ ትይዙና አማራ ጋር ትሄዳላችሁ። ስለ ራሳችሁ፣ ስለ ክልል፣ ስለ ጄሪካን የጉራጌ ህዝብ ውሃ የለውም ትላለ። ስለ ትልቁ ህዝብ አባይን ስለተሸከመው አማራ ታወራለ። የራስን ጄሪካን ጨርስ መጀመሪያ። የቦኖ ውሃ አስገባ ሀገር ላይ ሆስፒታል አሰራ። በየምናምኑ እየተንጠባጠብክ ሄደ ለአማራና ለኦሮሞ ታክስ ግብር ትከፍላለ። ሀገር ላይ ግን አንድ ሱቅ እንኳን ከፍተ ማትሰራ ጉራጌ ማለት ነው። እስቲ ወንድ ኮንክ ሀገር ላይ ሱቅ ክፈትና ሰርተ ለሀገር ለምን ምንም ሪሶርስ የለህማ። ሪሶርሱ ያለው አማራ ክልል ነው። ሪሶርሱ ያለው ትግራይ ነው። ሪሶርሱ ያለው ሲዳማ ነው። እዛ ሄደ ትሰራና ይሁን። የጉራጌ ችግሩና ብልጠቱ ሲዳማ ላይ ይሄድና ሱቅ ይከፍትና ጅማ ላይ ይሄድና ሱቅ ይከፍትና የራስን ቡና ጤፈን እዛ እያደርግና ይነግድና አማራ ለክልል አንድና ሁለት ሶስት ግብር ይከፍልና ለጉራጌ ሆስፒታል ይሰራል። ሀገር ላይ ሄድና ስራ። ሀገር ላይ ሄድና ጤፍ ካለ ጤፍ ሰርት፣ ቆጮውን ሽጥና በቆጮ አቅም ሆስፒታል ስራ። ከዛስ ባንዲራን ትይዝና ፋኖ የሚታገለው እውነቱን እናወራካል ለአማራ ህዝብ ነው። የአማራ ህዝብ ነው ፋኖ የሚታገለው። የአማራ እናት ተጎድታለች። የአማራ መሬት ለሌላ ሰው ተሰጥቷል ወይንም ለሌላ ህዝብ ሄዷል። አንሰጥም። ይሄ ነው መንስኤው። በኢትዮጵያ አማራ ተደፍሮ አያውቅም። የትም ቦታ ራሱን አስከብሮ ነው የሚኖሩ፣ ተከብሮም አስከብሮም ነው የሚኖሩ። እንዳንተ ክልል ልሁን እንዳንተ ምናምን አይልም ወይ ጀሪካን ውሃ አይለም ፋኖ። አትለጠፍበት። የአማራ ጥያቄ ትልቅ ነው። ኦኬ፣ ከፍ ያለ ነው። አንተ የጀሪካን ውሃ ጠያቂ፣ አማራ ስለ አባይ የሚያወራ ምን አገናኛል? ትታከክና በሉልኝ አላላችሁ? ፋኖ እርዱኝ፣ ተጣበቁ። እናንተ ናቸው ሄዳችሁ ብቻ። እንዴት መስ አንድ ጉራጌ እንደው ይመጣና ህይወት በሰሜን ክልል ያለውን እኔ ምን አገባ? የጉራጌ እናት የጀሪካን ቦኖ ውሃ የለኝም ብላ እስከነ ጀሪካኗ ስንት ዓመት። እግዚአብሔር ምስክሬ ነው። ጉራጌ ክልል ችግር አለ። በነገራችን ላይ ውሃ የላቸውም እኮ ታውቃለህ። ምንጭን ያለው እኔ ለመስቀል ምናምን ድሮ ገባ ነው። ሆስፒታል የለም፣ ሽንት ቤት የለም። ሽንት ቤት ታውቃለህ? ሽንት ቤት ግን ጉራጌ ግን ጉለሌ ላይ ቦሌ ላይ ጂ ፕላስ ፎር ፋይቭ ሰርቶልክ ጉራጌ እኮ ሰራተኛ ነው ይልሃል። አገሩ ላይ ሳይሰራ አገሩ ላይ የሚሰራ የለማ። ምንም ሪሶርስ የላቸውማ። ያለው እድል ተሰዶ ነው መስራት ያለበት። ተሰዶ ስለ ሀገሩ ነው። ይቅርታ ለዚህ ቃሌ። አማራ ክልል ላይ ሄዶ መስራት አለበት። ኦሮሚያ ላይ ክልል ሄዶ መስራት አለበት። ጠንካራ ሰራተኛ ነው። እንዲህ ባቶን ነው የሚገርመው። ችግር እኮ ጠንካራ ያደርጋል። እኛ እኮ ሰነፍ የሆነው እኮ አማራና ኦሮሞ እኮ እንዲህ ሲል እኮ እዛ የሚፈነቀል እንትን ስንዴና ገብስ ስላለ ብዙም አንቸገር። ከዛ ላይ ብዙ ነን፣ የሀገር ባለቤቶች ነን ስንል ውሸት አለብን ነን እየፈለግ ደንብ እንፋሰስን ለዛች ሀገር መሰረቶች ነን፣ ግንድ ነን። ኦኬ፣ በባህልም በምንም ዛሬ ችግር ሊኖርብን ይችላል። የትላንትና ችግር ታሪክ ሊኖረን ይችላል። አረ ጎበዝ፣ እኛ ቤዞች ነን፣ መሰረቶች ነን፣ ስሮች ነን። አላያችሁም? እንዲኮ እንዲኮ በስዕል እኮ ተጨባብጠን እኮ ነው መቀሌ ያስገባ ነው ያንን ፈሪ እንትንን ያቺ ስዕል ትዝ ይላል። ሀራ ምን ጉድነት ጌታቸው እንዴት ፋና ላይ እንዴት እሳትና ጭድ ያለው። እኛ እኮ ተጠለፈ እንጂ እኮ ትግሉ እኮ ትግል ነበር አይደለም። በስዕል እኮ ስለን እኮ ነው እንትን ደንደቢት በረሃ ያወረድ ነው እኮ ያን በስዕል አማራና ኦሮሞ ተጨባብጦ ያ ስዕል ትዝ ይልሃል። 52 ልጆች ናቸው ባህር ዳር ላይ ለኛ የተገደሉ የኦሮሞ ደም ደም ይመስላል። ዛሬያችን ብድራችሁን ለመመለስ ነው እንዲህ የምታባጣው የምታበጣበጡ። እኛ ለነገሩ ይሄ በጣም ቀላል ነው። ከዚህ በፊት በጣም ትልቅ ታሪክ አለን የተገዳደልንበት። ያ ግን አላገደንም። አሁንም ኦሮሞም አማራም ሌላውም ብሔር እኩል ሆኖ ለዛች ሀገር የሚቆምባት ቀን ደግሞ ሩቅ አይደለችም። ከእግዚአብሔር ጋር ያ ሁላችንም ልብ የልጆቻችንን ሞት ይቀንስልን። መንግስታችንን ደግሞ ልቦና ይስጠው። ሁሉም ልቦና ይስጣቸው። አባዮቻችንን ደግሞ እግዚአብሔር እንደው እዛ
من يتقفر من دنيا له من هاجر وسط سدد صافي بزاره مسكرين 2011 2012 ما نبره مجمريا يصافكون مصاف قاطلنا ይሄ ታሪክ ነው አይ ጂጂ የበቃ ትቶታል አስተቻለው እሱ ብዙ አልተናገረሽ ኖ ኖ እንደዚህ ናቸው ይወል ለምንም ተቃለ አንድ ይወል እንደ ለመሰለ አሁን በሱ ቤት እሱ የተናገረውን ትቶ ገባ እሺ ስፒች ይቆም ነው ያለ አንቺን አይደለም በጀነራል ይቆም ጥሩ ነው ነው ያለ ጂጂም የተናገረችው ጥሩ ነው ነው እሱ እሱ የረጨችው መርዝ ነው ያለው ሐራ አልሰማሁም በደም ማለት ነው አስቆም ኩታስቆም ያለው ዛ በኋላ ኮሷ ስለለለች መልስ ስለማትሰጥ መልስ በማትሰጥበት እኔ ኮልታ አቆም ያለው ይላል አላቆምም እዛ ሆኖ እየሰራ ነው እዛ ሆኖ ያፈነ አንደኛው አፋኝ እኔ ነው ገባ አንደኛው አፋኝ እኛ እኔ አላፍን አላሳፍን ካፈለ ኮሳፍናል ስትነካይ እኔም በፐርሰናል ስትነካይ አንተ ግን አንደኛው ከሚያፈኑት አንዱ አንደኛው ነህ ናዝ ራስህን ዋው ምናምን ብለህ አትበል ተቀጥረም ተሰራ ተቀጣሪ ነህ የአሜሪካ ይውል ምን ይመስል ሰላም የአሜሪካ ኑሮን ትተህ እዛ ሆነ አሁን ላለው መንግስት ምትሰራ ነው ምትሰራውን ስራ ደሞ እንተዋወቃለን ያባ ራስን እንደ ጤነኛ አርጋራጋ መተህ ለህዝብ ሰላም እና ብልጽግና እንዳንተ ያለውን አይፈልግም እንዳንተ አንተ ሄደ ተደጋፊ ሊሆንክበት ለብልጽግና ጫትን ይዘ ቁጭ ከማለትና ጫት ቃሚ ከማብዛት አሜሪካን አትማርም እንዴ ህክምና ያለበት ለስሙ በሽተኛ ነህ አይደለ አሜሪካን መታል ለምን መኪናት ነዳ ለምን ስራን አትሰራ አየህ የኦሮሞ ልጅ ደሃ በመተበት አንተ አላልፍል ሲል አሜሪካን አዳማ ገብተህ የመንግስትን ገንዘብ ቁጭ ብለህ ትበላለህ ይሁን ይሄ ነው የኢትዮጵያ ፖለቲካ አሁን ቅድም የነገርኩህ ሐራ ይሄንን ነው የቶ ኢትዮጵያን ያለው ስንት አመቱ መሰለ ሁለት አመቱ ሐጫሉ ሲገደል አብይን ሰድቦት ነው ወጣ ተመልሶ ደሞ ገባ እኔ ለምን አልገባ አልፈልግም ስለም አልፈልግ በገማም ደሞ በራሴ ምን ነው ለህዝብ የማገለግል ነኝ ግን አልፈልግም አይ በቃ በቃ ጥሩ ነው እጅ በይስ ስልክ ተደውሎብሻል እጂ በቃ ነግረሽዋል እሱም ሰምቶሻል እንደናንተ ያለው አይደለም ኦሮሞና አማራን የሚያስተርቀው ኢትዮጵያን የሚያስተርቀው እውቀት ያለው ሰው ነው ጭንቅላት ያለው ሰው ነው ተለጣፊ ተደጋፊ አንተ ራስህ የዚችን ሀገር ኢኮኖሚ አንድ ከሚያከስሩት አንዱ በብልጽግና ባጀት እየተዳደርክ የምትኖር አንተ ነው ወይንም ደግሞ በመታከራዩ ቤት ማለት ነው እኔ እንዳትደግፈኝ እኔ ድጋፍ አልፈልግም እኔ ራሴ ድርጅት ነኝ ድርጅት ነኝ ሐራ እንዳታም እንዳታም ኦኬ እነዚህ ብልጽግናን የብልጽግና ድርጅት ካበላሹትና ብልጽግናን ጭንቅላቱን ከበጠበጡት እነዚህ ናቸው ሻንጣቸውን ይዘው የገቡት በኦሮሞስ you see ዋናው ጆር ማምት ወጥቷል ይሄ ቀርቷል ነው ጆር ከኢትዮጵያ ወጣ እንዴ አዎ ከፖለቲካ ወጥቷል ጭራሽ አየህ የሚፈራ ሰው ይመታል ይሄ ግን እዛው ተቀምጧል ለምን አፋኝና ሳፋኝ ስለው ኦኬ ስሜን እንዳታነሳው አንተ አይ በቃ አነሳም አያነሳም ነግረሽዋል አሁን እኔ ማላ አልሰጠው ለኦሮሞ ልጆች ለሐጫሉ መሞት ምክንያት አንተ እንዳንተ ያለው ማለት ነው ጀግናም አይኖርበትም እዛች ሀገር ላይ ሐራ ቻው እናመሰግናለን እጂ አንተ ለነገሩ እንዳታመን ይሄ አንዱ ገዳይ ይሄ እንዳታመን እሺ ቴንክ ዩ ጂጂ የሰላም አይ እስቲ ለሌሎች ደሞ ልስጣቸው በተራ ላስገባችሁ ነው አይቻችኋለሁ ላስገባችሁ ነው አንድ አንድ ሰው ላርገው ብዬ ነው ለደቂቅ ግዜ ስለ ሐራ አመሰግናለሁ ቀደም እኔ ያልኩት ኦሮሞና አማራ ፍቅራችሁን ያብዛው ያልኩት መጥፎ ነገር አልጻፍኩም ነገር ግን በአጠቃላይ የትግራይ እና የአማራ ልጆች ቁጭ ብለን ማውራት አለብን ሰሜኑ እየወደመ ነው ስለ አንዱ አገመድ ይዛል ተታነቅ ላይ ደረሰችው ጂጂ ናት ጂጂ ደምንም መስፈር ስለፈቀደ ተዋራ ኖ ኖ ኖ አይሰማም መሲ መሲ አይሰማም ድምጽ ሲያስተጋባሽ አሁንስ አዎ ያስተጋባል በኋላሽ ሌላ ቪዲዮ ቴሌቪዥን ምናምን አለ እሱን ዝጂ እሱ ነው መሰለ ወይ ኤርፎንሽ ይሆናል አይ
ستتناقري يا ججين تايو ججين دي بلا دي بلا سايحون انت مناقري كوس اني اني سمين طرطا سسكني كو تايلاقا اتس اوكي ايولش بيات علاقشما اهون السون تايونا اتس اوكي منين ما علالچم فكو ያብዛልን ስት ያሾፍሽ መስሏት ነው ሌላ ሌላ ነገር አይደለም አሁን እሱን አርመሽ እሷን ፐርሰን መናገር ሳይሆን ዝም ብለሽ ያልኩት እንደዚህ ነበር ብለሽ እዛ ሐሳብሽ ሁለት ደቂቃ ተናግረሽ ጨርሽ ሞና አማራ አንድ ሆኖ ምናምን ስትል የትግራይና ያማራ ልጅ ቁጭ ብሎ ሲያወራ ደሞ ገመድ ይዞ ሊታነቁ ከመደርሱ አንዷ ጂጂናት አላይንስ ፈጥረው ሰሜኖች ኦሮሞ ሊያጠፉ ነው ብላ በቀደም ቴዲ ቤትም የነበረው ውይይት በዚህ ዙሪያ ነው ገባክ ጂጂ ማለት ደሞ ህፃናት ሲሞቱ ሻምፓይን የከፈተች ሴት መታስለፍቀረ ይኸውልሽ እሱን ተይ አሁን መተማማቱን ተይ ይኸውልሽ እሱ አንቺን አላማች ለምን ይሳደብ ነበርጩ እኔ አልኩት ነው እንደሱ አይደለም እንደሱ አይደለም ያለች ይኸውልሽ ኦሮሞና አማራ ፍቅራቹ ይብዛ ስትይ ያሾፍሽ መስዋዕት ነው እንጂ ሌላኮ አንቺን አትሳደበች ወንዲና አንተን ኦሮ አማራ ፍቅራቹን ያለምልም ሁሉ ፍቅር ሲወጡ አው እሱን ነው እንጂ ያለች ሌላ ነገር አልሰደበች ስለዚህ አሁን ያለሽ ሐሳብ ምንድነው አንቺ ስለ ጅጂ ነው ለማውራት የፈለግሽ ወይስ ሌላ ሐሳብ መሲ በራሷ ነው ወጣች እኔ አይደለም ኦኬ ኦልራይት እንግዲህ ብዙ ሰው ነው ያለ ትንሽ ጊዜ የለም እስቲ ምን ላድርግ ኖ አላፈንኳት አፍኛት አይደለም ማለት የማሰዳደብ አልፈልግማ አንቺና እንዲብላለች እሷናት እቺን ያለች እሱ ነው እቺን ያለ እንዲባል አልፈልግ ለዛ ነው እንጂ አላፈናት አይደል ስም መጣፋፋት ስለማልፈልግ ይሞታ سلام እንዴት ነው? ሰላም ምንድነው ቶፒክህ ነገር? አሁን ነው የፈለክሽው ተናገሪ ሁለት ደቂቃ ነው ያለሽ የፈለክሽው ተናገሪ ኦኬ እና ጂጂ ከማን ጋር አክሩፋ ነው አሁን እሷ እየተገለባበጠች እንደ እስስት እየተገለባበጡ እነሱ አይ ጂጂ እንት ተሽ ሌላ ሐሳብ የለሽም ሌላ የግልሽ ሐሳብ ከጂጂ ውጭ አ ምትና ከጂጂ ውጪ መናገር የምትፈልጊው ነገር እና ብልጽግና ስትወክስ ነበር ብልጽግና ምን እንዳረጋት ካለች እንድትነግረኝ ነው ምን ብልጽግና ሆና ነበር እንደ ሰሞኑ አንድ ደሞ ስት እንግዲህ ቆይ እያ አመጽ ልታካሄዱ ነው ቆይ እስቲ ሌላ ሰው ላስገብ ፓኪ ሪኩዌስት አላክሽም እኮ ሪኩዌስቱን ተጫኝ ይሄ መግባት አልቻለም ምን ሆኖ እንደሆነ አላቅ ናሮን ነው አባኪ ሪኩዌስት አርግልኝ ሪኩዌስት በተራ ነው ማስገባ ኢትስ ቱ ማች ሰው ነው ያለ አይ ከባድ ነው እሄን ሁሉ ማስገባት አልችልም ብዙ ሰው ነው እስቲ ቆይ
ገብተሻል እኮ ባጭ ገብተሻል ሰላም ሰላም ኢንሻአላህ እንደምን አለ አለ እግዚአብሔር ይመስገን እኔ አሁን ስፖርት ነበር ፕሮግራሙን ከአዲስ አበባ ነው ኦኬ አዲስ አበባ ኦኬ እሺ ቀጥ ቀጥ አሁን ማስተላለፍ የፈለኩት መልእክት ምን መሰለህ አሁን ሀገራችን ላይ ባለው ታይ ጉዳይ ምንድን ያው እንደዚህ ጋር ነው ሁልጊዜ የሚሰማኛል ሁኔታው ማለት ነው ጦርነት እንዲያቆም ፈልጋል ሰላም እንዲሆን ሀገራችን ላይ ይመኛል ሁልጊዜ ይገባ እኔ የተወለድ ጎንደር ነው ጎንደር ከተማ ማለት ነው ቤተሰቦቼ ጎንደር ናቸውና እናቴ ያለች እናቴን ያማታል ጦርነት ነገሮች ሲካሄዱ ምናምን የበለጠ በቃ በሽታው ይባባስባታል ገባ ለእናቴ ስል ጦርነት ቢቆም እኔ ደስታዬ ነው ይሻረጋለሁ ለሀገሬ ማለት ነው እና አሁን ደግሞ ያደረከ ቆይታ ከጂጂ ጋር እኔ ጂጂን እንግዲህ በፊት ይከታተላታለሁ አልፎ አልፎ ገባ እኛ 80 ብሔረሰቦች ኢትዮጵያውያን አይደል እንዴ በፍቅር በሰላም የኖርን ህዝቦች ነን አይደል አንድ ነን አሁን ደግሞ ሰይጣን በመሐከል ገብቶ በተለይ እነዚህ ቲክቶከሮች ስማቸውን አልጠራራው ይታወቃሉ አይደል ገብተው የሚያወሩት ይሄ ለሚጠፋ ለሚልቅ ገንዘብ ገባ አይደል ሰዎች ጊፍት ሊሰጣቸው ይችላሉ ግን ሰው የሰው ልጅ ይበልጣል አይደል እንዴ እግዚአብሔር ማክበር ነው የሚበልጠው ጥለውት ለሚጠፉት ለሚሄዱት ዓለም በጊዜያዊ ነገር ባይሸወዱ ደስ ይለኛል የሰው ልጅ ደሙን ያፈሰሰ የሞተ አባቶቻችን ደሙን አለሰጥበት ሀገር ቀልድ ያስፈልግም ይያስባለሁ ላይ ገባ እንደዚህ ይቀር ማለት ነውና አማዮን ደግሞ ግዜ መሰዘለኛል ማለት እኛ በፍቅር የነሩ ህዝቦች ነን አይደል እንዴ ተቻችለን አሁንም ደግሞ እግዚአብሔር ፍቅራችን ይመልስልናል አሁን ጂጂ ነይ አክሽት ያረኳት ወደ ፍቅር መሄዷ እንባዋን ሳይ እንደ ሴት ልጅ ገባ ውስጤ ተነክቷል ምክንያቱም ያስተላለፈችው መልእክት ሁላችንም እኮ ፍጹም አይደለንም ማለት እንሰፈታለን ለምን ይመስልሻል እግዚአብሔር ይባርክ ድሮ ያን ከሰሰም ተስማማው ለምን ተየተቀየረሽ አዎ የእግዚአብሔር መንፈስ ሲነካት እኮ ነው አረጋባ አንተ ወደ እግዚአብሔር ስትቀርብ ልብ ይራራል እኮ ፍቅር ነው የሚሸትህ አይደል እንዴ መተሳሰብ ለሰው ልጅ ማዘን ነው የሚቀና ይሄ መጥፎ ነገሮች ያደረታቸው ሁሉ ይጸጽተዋል እኮ ጸጸት ደግሞ መጥፎ ነው ገባ ግን እግዚአብሔር በይቅርታ የሚያልፍ አምላክ ነው መንፈስ ቅዱስ አይምሮን ልብን ሲነካው እኮ ወደ ሰው ልጅ ፍቅር ነው የምትመለሰው እኔ ሁልጊዜ ስጸልይ ለምሳሌ የሆነ መጥፎ ነገር እንኳን ብሰራ ሐሳብሽ ምንድነው ጸሎቱን ትተሽ ሐሳቤ ወንድ በቃ ሁላችንም አንድ እንድንሆን ነው መፈልገው በፍቅር በሰላም ሀገራችን ወደ ቀድሞ ቦታው እንድትመለስ ነው የኔ መልእክትና ሁላችንም አንድ እንሁን አማራ ትግሬ ኦሮሞ የተባለ በቃ ባንገዳደል እነዚህ ዘረኞች በሚያስተላልፉት መልእክት ባንሸወድ ነው የኔ መልእክት አራ እና መሰግናለሁ ስለሰጠኝ እድል ደግሞ አንተም ስራህን ደግሞ በዚህ መልኩ ብትሰራ ደስ ይለኛል ቴንክ ዩ አመሰግናለሁ እሺ ማነው ስምሽ ማን ነበር እኔ በኪ ባላለሁ አባጭሩ በረከት ባላለሁ አመሰግናለሁ በረከት ቴንክ ዩ በረከት አመሰግናለሁ ኦኬ እስቲ እናስገባ ሰላም ሰላም ኸራ ሰላም እንዴት ነህ ሰላም ስም የለሽም ያው የሆነ ቢራ ነገር ነሽ ኦኬ ታቲ አዎ መብረር ስለምችል ነው እንደ ቢራ ቢሮ ያደረኩት እኔ ምልህ ሁለት ደቂቃ ነኝ እሺ እኔ ምልህ ማለት ነው አሁን ቀድም የነበረቸውን እንትን ስንል ያስወጣህ ተቸገርን ግን ሐሳብ መስጠት አለብን እብቶሃል ማንን ነው እሺ አንደ ልባት ጥባት ቤት ተጫወተችበት አሁን ናዝር እኮ ይቀየማል ይመጣባል እንዴት እኔን አስቆመህ ለሷ ያን ሁሉ እድል ሰጥተህ በእኔ ላይ እንድትረማመድ አደረክ ይላል በርግጠኝነት ነው የምናገረው ፋራ ምንም እንኳን አልተረማመደችም ብልጽግና ነው ምናምን አረ ተረማመደች እንጂ ኦኬ እሺ ለማንኛውም ማለት ነው አሁን የነበረችው ልጅ ራሱ እሱ እኮ ትልቅ ልጅ ነው ብዙ የታገለ ነው ያቃለ እሺ እሺ
የጎንደር ልጅ ነኝ ብሎ ጎንደር ሲጀምር በጣም የቆፍጣና ነገር ነው። ጣላቱን ጣላት ነው ወዳጁ ነው ወዳጄ ነው ብሎ መሄድ ነው እንጂ ወደ ሰላም መጣች ምናምን እልል ያለች እኮ ነው ነበር። እሷ እኮ ወለጋ ላይ ካል ወጣችሁ በሰዓት በክብሪት ነው እናጣጥላችሁ ያለች ሰው ናት አይደለ? ካንተ ቤት የነበረችው ቀድሚያት ዝፍዝፍ አሰጥዮ ኦኬ ደማችን አታፍሉት አሁን ሌላ ሳለ ነው ስለዚህ ነው የመጣሽ። ከዛ በኋላ እሺ ሻምፓይን ከፍታ ብዙ ነው ቆይ ስለ ጅጅ ነው የመጣሽ ሌላ ሐሳብ አለሽ? ሌላ ሐሳብ ካለሽ ብቻ ቀጥ እዚህ ስድድብ እናንተ ቂማችሁ እንድትወጣጡ አይደለም እኔ እዚህ ጋር ቤቱን የከፈ ሐሳብሽን ቀጥ ሁለት ደቂቃ ነው እኔ ምንም ስድድ ልሳደብ አይደለም እሷ እንደዚህ ናት እቺ ተዘፍዝፋ እንዲህ እንዲህ አሁን ጅጅን ታያታል ይኸውልሽ ቆይ ቆይ ልንገርሽ ቆይ ልንገርሽ እሺ አዳምጪ አሁን ጅጅን እኮ ሁሉ ሳያቃታል እኔ ማቃታለሁ እሷም አልካደችም እኮ ስሳደብ ነበር ጥሩ አልነበረም ነው ያለሽ በቃ እኮ አሁን አንቺ እዚህ ጋር ስለሌለች መልስ ስለማሰጥሽ ወጥተሽ ብትሰድቢያት ምንም የሚጠቅም ነገር የለም ስለዚህ እኮ የነበረውን ነው የተናገርኩ ሐራዬ ለምን እንደሆነ የነበረውንም እሷ አልካደችም ስለሷ አትተሽ ምን አሳባለሽ የራስ ስሳደብ ነበር አለች ነው ያልከን አይደል አያልከ አሁን ስሳደብ ነበር አለች አሁን ከጥፋት ልትስተካከል ነው አይደል አዎ አሁን እሷ አንተተሽ ሌላ ሐሳብ የለሽም እሺ እኔ አልተሳደብኩም ሲጀመር ተው እንደተሳደብ ያትቁጠረኝ ኦኬ አንዴ ነገር ብየው እንደሷ አይደለም ያልኩ ተሳዳቢ ነሽ አለ ከሷ ውጭ እሷ አንተተሽ ሌላ የራስሽን ሐሳብ አራምደሽ ውጭ የትግሬ ጂቪ ብላህ ትግሬ ነሽ እያለ ይጽፋል። የትግሬ ጂቪ ብላህ አንተ ውሻ ይኸውልህ ሐራ ችግር የለውም ትግሬ ብትሆኝ አስወጣኝ ምንም ችግር የለብኝም። እኔ እንቡጥ እባላለሁ ከእስራኤል ነው። እኔ ፖለቲከኛም አይደለሁም ምንም አይደለሁም፣ ግን ጠላት ወዳጅን ጠንቅቄ አውቄያለሁ። ኦኬ ልቀጥል። ወለጋ ላይ ያሁሉ አማራ ሲጨፈጭፍ ሻምፓይን ከፍታ የጨፈረች ዝሆናት ብትፈልግ አስወጣኝ። ቴንኪው። ሌላ ሀሳብ ካለሽ ትበያለሽ። ጂጂ ይኸውላችሁ ጂጂን የሚጠላ ሰው ይኖራል። አንደርስታንድ ጅጅን ለመስደብ እዚህ ላይ በእኔ ቤት ገብቶ ጎምነ ጉንጩን ለመወጣት አልፈቅድላችሁ። መስደብ ከፈለክ በቤት ላይ ከፍተ መሳደብ። እኔ እዚህ ጋር የምቀበላችሁ ሀሳብ ካላችሁ እንዳይቀር መናገር፣ ይህን እድል ብናገኘው ብንናገረው ይጠቅማል የምትሉት ካለ ነው። ሁለት ደቂቃ እገሊት እገሌ እንደዚህ ብላለች ምናምን፣ እሱን አልቀበልም። ዛራ የደሴዋ የሳዳት ከማል አድናቂ እንዴት ነሽ? ሰላም አንተ ምንድን ነው አላማህ? ግን ምትዩ ነገር አለ? የምን አላማ? አንዴ ልናገር እንዳታስጠኝ። እሺ ምንድን ነው የፈለግሽ? እኔ ከታች የጽንፈኛው አባል ነሽ? ጽንፈኛው ማን ነው? የዚህ የጎጃሞቹ ጽንፈኛ አባል እንደሆነሽ ወይ አባል ነሽ ወይ ደግሞ ጽንፈኛ ነሽ? እሺ ምንድን ነው አሳብሽ? ከዛ ውጭ ከጽንፈኛ አስተሳሰብ ውጭ ለአማራ ልጆች ነው ከታች የሚያስተላልፍ? ይህንን ትግሬ የምትከተሉ ከዚህ ቤት ውጡ። አይመጥም። ያንን ትግሬ የምትከተሉ ከዚህ ቤት ውጡ። የጽንፈኛው አባል ናት ይቺ። ገና ስመጣውቂያ ከዚህ ቤት ውጡ። ፈስ ፈስ። ይህንማ ጽንፈኛ ሰርቶ ሰርቶ እኮ አልተሳካለት። ፈሳ መሀይም ይህ አረባ በሀገር ቁጭ ብሎ አረባ ሀገር ከማዳም ጓደው። ጤና ይስጥልኝ። እንዴት ነህ ሐራ? ሰላም ነው? ሀያት እንዴት ነሽ? አለን አለን። ደህና ነህ? ደህና። በነገራችን ላይ በጣም ነው ማደንቅህ። በጣም ማደንቅህ ስልህ በቃ የሆነ ጥላቻ የለብህም፣ አንድም ሳይድ አትይዝም እና በዚሁ ቀጥልበት። ጥላቻ ለማንም አይጠቅምም አይደል? ያው ምድር አጭር ናት፣ አጭር ህይወት ነው የምንኖረው እና ጥላቻ ምንም አይጠቅምንም። እና አሁን የገባሽው ማለት ነው፣ በተለይ አረብ ሀገር ያሉ ልጆች ማለት ነው፣ አርፋችሁ ስራችሁን ስሩ። ስራችሁን ሰርታችሁ ሸቅላችሁ አግቡ፣ ውለዱ። ምንም አይጠቅማችሁም ፖለቲካ ውስጥ። ያው እነ ሐራ አሉ ለፖለቲካ። እናንተ አዳሚ እድሜሽን አትጨርሽ። እሺ የሰው ሀገር እንጅኝኝ እያልሽ ማለት ነው በፖለቲካ። ስለዚህ ገብተሽ አግቢ፣ እድሜሽ እየሄደ ነው። መቼም ይሄኔ 10 10 10 8 ዓመት እዚህ አረጀሽ፣ የመዳም ኩሽና ኢንተርኔት ስላለ። ስለዚህ እህቴዋ ፋኖ ኦነግ እያልሽ እዚህ ብልጽግና እያልሽ ማለት ነው እድሜሽን አትጨርሽ። ግቢና ግቢ፣ ተዋለዱ፣ ተፋቀሩ። ካረጀሽ በኋላ ፈላጊ የለሽ።
يا دسيوا يا دسيوا لجيكو اني اقشالو انجي كامستنيا قفل ني متاشو انا تمرتشنم قرشي تمارشي اني كونجو انا دسي لاي دمو بيت منامن سرا سرا ارغش كبي اغبي ادميش ادمي يدوال تاراجالش انشالو انا እና አራይ በጣም ነው ማመሰግነው የምሬ ነው እኔ ከፌስቡክ ጀምሬ በጣም ነበር ወድ እና በጣም ነው ማከብር ነገር የነበረው እናና ደይ ነበር ንገር ያለው ነገር ልንገር ለሌላ ልንገር ለሷ እና እህቴዋ ብርሽን ለቀንተነ ሴቭ አርገሽ ቶሎ ቶሎ ማለት ነው በአመት ቢያንስ አንድ ቤት አንድ መሬት ግዢ ይሄ ነው የሚጠቅምሽ ፖለቲካ አይጠቅም የኔ እናት ፖለቲካ ይሁን ቱአርጅቷል በእና ነገራችን ላይ አራይ ቴንክ ዩ ሶ ማች በጣም አመሰግናለሁ እና አመሰግናለሁ ጥሩ ነው ያወራሽ አያት በደንብ ነው ያወራሽ እና አመሰግናለሁ በደንብ ነው ምትጪ ተማረክ ለጽንፈኞቹ እንደዚህ እንደዚህ አይነት ሰዎች መዳህኒት ናቸው እኔ እንኳን ደክሞኛል በእውነቱ እስቲ ማን ነው ስሟ ካራለም ለምንድነው ያስወጣኝ እኔ አይደለም ያስወጣውሽ እናት የራስሽ ነው ኦኬ በመጀመሪያ ደረጃ ማለት ነው ሃራ ለሁሉም ፌር ሁን ገባ አሁን የተናገርሽው ልጅ ራስሽ እንደ መንግስት እንደ ተከለ ሰልክን ጨጥቆመሽ ሌላውን አግብዋት ትበይ አንቺ አግብተሽ ለሌሎቹ አርአያ ሆኚ አግብቻለሁ አለችኩ አራቷት ራሷ እንደ መንግስት ስርክንጨት ቆማ ይቀርች ደሞ መተስላራ ባገር ሲታወራለች በኢትዮጵያ ምትኖረው በነገራችን ባራ ነው ነው ለምን ፈንዶ ነው አላልካትም ሃራ እሷ እንደዛ ያረባ ባገር ሲት ብላስ ተሳደደች ነው ነው ገብቶኛል ልጅቷ ናት አይደል እሺ ምንድነው ያለች ምንድነው ነው አረባ ሀገር ቁጭ ብለው ሁለተኛ ክፍል 6 እሷ ቁጭ ብላ እዚህ ጋር ብትመጣ በእንግሊዘኛ ሙሉ ሰዋን አጽፈው ጋባክ ደነስ ለሆነሽ ነው ሲቀጥል ኢትዮጵያ ምት ኢትዮጵያ ድፍን ኢትዮጵያ ምትኖረው ባራባገር ሰዎች ነው ሙሽ ባውሮፓ እሷ ምንድነው ያለች አሁን ያለችው ገብቶሻል ተውን ተሳደቢ ነው ምትመጪ ነው እኔ ልሳደብ አይደለም ሃራ እኔ ስላላለሽ እሺ ሐሳብ ሌላ ሐሳብ እስቲ አሁን እኔ ኮድል የሰጠሁሽ ቅድም ስላሶጣሽ አመሰግናለሁ ወደሱ ግቢ እሺ ምን መሰለክ ሃራ አንተ ቤት ፌር ነኝ ለሁሉም ካት ለሁላችንም እኩልሁን እኔ ቀደም ታቾኝ ጂጂ ስሜን ጠቅሳ መሲ ብርጅስቶን ምናምን ብላ ስትናገር ታይ መሲ ታችናት ያለችው አላችሁ አንቺን ጠልታሽ ከጻፍሽው ጽሑፍ አንጻር ነው የተነሳችው እኔ ምንድነው ያልኩት እኔ አማራና ኦሮሞ አንድ ነው አለች አረጥ እኔ ደግሞ የአማራም የትግራይም ልጆች ለምንድነው ሲከመጠላላት ወተን ቁጭ ብለን ማውራት እንጀምር ብለን እኔና የሆነ ቤት ውይይት ጀምረን ሰሜናውያን አንድ ሆኖ ኦሮሞ ሊጨፈጭፉ ነው ብላኩ ቴዲ ቤት እኮ ይሄንን አጀንዳ ያነሳችሁ እኮ እሷ ናት አሁን እዚህ መታገድ ኦሮሞና አማራ አንድ ነው ለአፍሪካ ያስፈራል እሷ ስታነሳው ትክክል ነው ይሆናል ሌላ አጀንዳ የለሽም ከዚህ ውጭ እኮ እዚህ ወጥተሽ ሌላ አጀንዳ አምጪኮና አሁን ይደዛለው እና ሃራ ብዙ ጊዜ ትግሬ ነህ ትባላለህ እንደ አንተ ትግራዋይ ኮንክ ደሜ ኮንክ እንድሰበስብህ ነው ኦነት ትግራዋይ ነህ ኮይ ትግራዋይ ኮንክ ለምንድን ነው የሰው ፖለቲካ የምታጫማልቀው ወደ ቤትህ ተመለስ የጠፉ ተጋሩ ብዙ ስላሉን እየመለስን ነው ሃራ ትግራዋይ ኮን ግባክህን ወደ ቤትህ ተመለስ ዌልካም እንልሃለን እንቀበልሃለን እኛ ሰው አንገፋም ብዙ ሰዎች ትግሬኛው አጋሜ ነው አጋሜ ነው ይሉሃልና እውነት አጋሜ ነው ወይ ሃራጂ የሆነ ፊት እንኳን አጋሜ ነው የምትመስለው የሆነ ነገር ወደኛት መጣ ይላል የሆነ ደም እና ነህ ወይ አለብህ ወይ ትንሽዬ አለብህ በግማሽ የሚሆን በሩብም አለብህ ወይ ሃራይስ ጠቆም አድርገኝ ጥሩ ነው አይ እንግዲህ ምን መሰለሽ ያለሽ ይሄን የሚለው የጎጃም ጽንፈኛ ነው የጎጃም ጽንፈኛ ሌቭል ሲያረገኝ ነው አንተ ጎጃሜ አይደለህ እንዴ ሃራዬ ኖ እኔ ጎጃሜም ብሆንም ማለት ይኸውልሽ አሁን እኔ በጎጃሜነት አይደለም ማወራው የጎጃም ጽንፈኛ ማለት ጎጃሜ ማለት አይደል ኦኬ አለ የጎጃም ጽንፈኛ የሚባል አዎ የጎጃም ጽንፈኛ አለ የጎጃም ጽንፈኛ ምን ያረጋል ያማራ ልጆች ሌቭል ያረጋ ያስከድላል እንደዚህ የሚያደርግ የተደራጀ ሚዲያ አድል የሚያገኝ ሰፊ ስራ የሚሰራ አለ በርግጥ እኔ ቆንጆ ነኝ እንደምታይ መልከኛ ነኝ ለዛ እኮ ነው ቆንጆ መልከኛ ነው ቆንጆ ስልክክ ያልኩት ነው አጋሜ ለታሉ ጸጉሬ ለስላሳ ነው አፍንጫዬ ስልክክ ያለ ፊት ረጅም ነኝ እንደዚህ አይነት ሰው በአማራ ክልል የለም እኔ በጣም ቆንጆ ከሚባለው ሰው ስለሆን
እና እነሱ እንዴት እንደዚህ አይነት ቆንጆ ሰው መጣ ነው ጎጃም ውስጥ እንደዚህ አይነት ሰው አይታወቅ እና የተገኘ የሰው ትግሬ መሆን አለበት ሁነት ነው ብዙ ሰዎች እኔን የሚመስሉ ትግሬዎች ነው ግን ሀራጅ እኔ እናንተ ጸጉራችን ይመሳሰላል ማርያም እንደምል በጣም ጸጉረ ልጫ ነኝ የታሊያንቺ ጸጉር ሲጀመር አንቺ የት ጸጉራ ነው ወይስ ፕሮፋይል ፎቶ ስለሌለኝ ነው ማርያምን ሀራጅ በጣም ቆንጆ ነኝ እና አሁንት ነው አንዳንዶቹ ደግሞ እኔ ምን ይሉኛል ያማራ ልጆች መጥቶ ኖ መሲ አንቺማ ጎጃሜ ነሽ ይሉኛል እነቴ ነው ሀራ እግዚአብሔር እንት ጎጃሜ ቆንጆ አለ ሲጎጃሜ ነሽ ይሉኛል አንቺ ጎራዳ ነሽ ማለት እኮ ነው ታዲያ ነው ሀራይ በጸጉር ግን አንድ ነን ማርያምን ነው ልበጸ የሆነ ባባቴ በኩል ምትዛመደኝ ሁላ የመሰለኝ ሀራ ማርያምን ይወክለው ጸጉረ ልጫነት የሆነ በቃ አላለል በቃ እንደዚህ ይሄ አይነክ ላይ ያለው 11 ቁጥር መለዩ ይኛ ነውና የሆነ አባቴ ወደ ጎጃም ምናምን አንድ 16 አመት ኖሯልና እንዴት ነው እስቲ ትውልድ ህር ምናምን ልብስ ነገር እውነቴ ነው ሀራኒ ቆም ነገር ሁሌ ጠይቀሃለሁ ያልኩኝ የረሳሁ እውነትሽ ነው ግን ይባላል አሁን እንዳልኩሽ ነው የዘመቻ አልኩሽ እኮ ሌብል ተደርጎ የጎንደርን ሰዎች የሚገሉ በዚህ ሌቭል ነው የተደራጀ ነው እንዳልኩ ሻምባቸው መኮንን ኤርትራዊ ነው ብለው ነው የገደሉት የገደለው ደግሞ የሚገርምሽ እዛው አማራው ነው ምክንያቱም መጀመሪያ ሲገሉት በሚዲያ ሌቭል ያረጉታል ስም ይሰጡታል ይገደላል እንደዛ ነው የሚያረጉና እኔ ትግሬ አይደለሁም የትግራይ ዘመድም የለኝም ትግሬ ዝርያ የለንም ግን አፍቀረህ ታቃለህ ካራየ ትግራይ ወይቲ አፍቀረህ ታቃለህ እውነቱን ንገረኝ ካራየ አንተ ግልጽ አይደለም ትግራይ ወይቲ አፍቀረህ ታቃለህ ለምን እንደዛልሽ በቃ የሆነ ነገር የጠፋህ ትግራዋይ ደሜ የመሰልከኝ እነዚህ ድንግጥ ይላል ልቤ ቆይቶ አዎ መልኬ በእውነት ለመናገር በቁንጅና ትግሬዎች ነው አንዳንድ የትግራይ ልጆች ነው እንጂ እኔንም የሚመስሉ እኔንም መስል አማራ ክልል የለም አማራ ክልል ሳይሆን በአማራ ዘር እንደዚህ አይነት የለም እንደዚህ አይነት ሰው አማራ ክልል ሲገኝ ወይ ቅዱሳን ይደረጋል ወይ ታወት ይቀረጥለታል ወይ ንጉስ ይሆናል መልከኛ ይባላል መልከኛ ማለት ምንድነው መልከኛ ለንጉስ ይመረጥ እና የንጉስ ዘር ያረጉታል መልከኛ ይባላል ወይ ደግሞ ጽላት ይሰራለታል እና እኔን አሁን ግራ ገብቷቸዋል ይሄ ሰው በእውነት ካማራ ማጽን ይወጣ አይደለም ትግሬ ነው ብለው ነው የሚገምቱ ይመስላልም ይላሉ አሃራጅ ደሞ መልክ ደሞ ብታይ ማርያም ነው ማለት ይሄ አፍንጫ ስልክ ካባባልህ ማርያምን ይሄ ጸጉርህ ጥም ማለቱ የቅንድብክ የጺምክ የደረትክ ያነጋገርክ ጨዋነት አብዛኛውን እኔ የጠፋህ ትግራዋይ ነው የምትመስለኝ እና እስቲ ይፈተሽ ነው የምለው እኔ ሰባት ዘርክ ይቆጠር ነው የምለው አሃራዬ አሁንትሽ ነው እንዳልኩሽ የትግሬ ነው እኔንም ይመስለኝ ግን እኔ ዘሬ እስከ 7 አይደለም እስከ 24 ብትቆጥሪው አማራ ነኝ በመልክ ግን ያው እንዳልኩሽ ነው ትግሬዎቹ እኔን ይመስላሉ ብዙ ትግሬ ታዲያ እንዴት ታዲያ ሀራዬ ታዲያ እንዴት አንተ ብቻ ካማራ ክልል ቆንጆ እንዴት እንደዚህ መልከ መልካም ልትሆን ይቻልክ ከኛ ብትሆን ነው እንጂ ምክንያቱም ጎረቤት ነን በሃይማኖት ብትል ባለባበስ ብትል አንዲት እኔ ትግራይ እናትና አንዲት እኔ አማራ እናት ቁጭ ብታርጋቸው ባለማተቦች ናቸው ውበታቸው እና እኔ ሀራዬ ዝም ብዬ እውነቴ ነው ታደሰ ይሙት ነው ምለኔ አባቴ ታደሰ ይባላል እስቲ በቪዲዮ ውጭ ወይ ሀራዬ ምን ይያደላው ነው እሺ ወጣለች እስቲ እሺ ትግሬ ነው ምን ይወጣለው ኦኬ ልይሽ እስቲ ምግብ ይበላ ችግር የለውም ቢያዩሽ ምግብ ችግር የለውም የኢትዮጵያ ሰው እኮ ምግብ ይወድ እስቲ የታች ውሸትሽን ጎረድራ አዳው ነሽ የኔን መልክ የነገርሽብኝ ከሆነ ብሎክ አርጌ ነው ማብሽ አራ አራ የምን ሆነ ኦኬ ውጭ እስቲ ልይሽ እስቲ ሰውም ይታዘብ እስቲ አሁን እነ ተኔን ተመስያል አንቺ እንድውሸት ምን ያረጋልሽ ፍረዱ እንግዲህ አሁን እቺ ኔን ተመስላለሽ እቺ ትግራዊት እስቲ ጎጭ ጎጭ አት ቀይነሽ አንቺ እንደውም ጣሊያን ነው የምትመስይ አውነት አይደለም ሀራ አሁን እኔ ዲኤንኤን እናድርግ እውነቴን ሀራ እኔ አንተን ለመሰለ የትግራይ ህዝብ 7 ሚሊዮን ነው 5 ሚሊዮን ነው የሚባለው ብዙ እንደናንተ አይነቶች አማራነን ይያራስቸግሩና እውነቴ ነው ሀራ አንተ ትግራዋይ ነክ እኔ በጣም ነው በቃ ደሜ ነው የምትመስለኝ ውስጤ ድንግጥ አሁን ራሱ ፍርሃት እየተሰማኝ ነው ማውራት አንተ የጠፋህ ትግራዋይ ነክ ለምንድን ነው ፍርሃት የተሰማሽ
بقى جامينة أنا وسط إيه نقرني إنه بقى جرباي قتل يراسي سووج سيونو جرباي قتل لنا حارة تقرأ وينك وناتي ماشي أنا دمو حارة وي أورومو وي أورومو وي دمو أنت نمي مثلاً أنت نمي مثلاً دارتها صفافون إيستي أنغتو لك أنا من دمو تشكو نمي مثلاً إيستي إنزي أورومو أنت حارة يتلي ساك أستي ساك تنش እሱ ስጠይቅ እኔ ትግሬ ነው እንደዚህ የሚደረገው ብዬስ ነግረውኝ ማለት ነው ዛሬ 3 አመት ስጠይቅ አይ አይናቸውን ሲያማቸው ደሙ ሲወጣ ስለሚደን እንደዛ መበጣት ይባላል አሉ። እኔ ግን ሐራም ይመስለኝ እንደውም የኛ ቤት ነው የሚመስለኝ ሳይው ራሱ አስወል ወንድሞች እንደም ይመስለኝ በቃ ቁመን ደረቱ ያሰፋት እዩስቲ መልኩን እና አራቆ በጣም ነው ምንም መሳሰለው ጸጉሩ እስቲ ጫልቶች በቪዲዮ ሲኔን ተመስላለች ያገርም ታኝቻለሁ ጨልማ ውስጥ ነው ያለው ዝቀልልሽ ነው አይዝቀልል አራጌ ጫልቶ ጫልቱ ነው እንተመስላለች ዲኤንኤ እናደርጋለን ወይ ቅማንት ወይ ወለይ አይ አንቺ ነኝ አንቺ ነኝ ሞረም ቢመስለኝ ወይ ቅማንት ወይ ወሎሮሞ ነው ወይ የኛው ጉድ ነው ከኛው እንደውም እኔ ዘመዴ ሳይሆን አይቀርም አሁን ቢመረመር በእናቴ በኩል ጸጉራቸው በጣም ሉጫ ነው እንደውም ያባቴ ነው እንጂ ከርዳዳ አራ ነው የሚመሳሰሉበት ታይ አጣየማቸው ሱዚ ስለሆነ ቃላንግ እንደ ኢትዮጵያ አጣየም ጠይም እንደ ሱረጋጁ ሞት ብታያቸው ዘንከት ዘንከት አይ ሐራዬ ሐራ ማለት ይሄ አውሪ አንቺ ነህ ሐራን በጣም ነው ሞቶ ማተብራ አደንቃለሁ የምታረጉት ነገር በጣም ለውጥ ያመጣ ነው ኡነተኛ የመጀመረው በጣያማራ ታጋይ ብቻውን ጥል ይዞ ዲስ ማለት ነው እየተሳደደ እናንተ ሌቦች ያለ ዛሬ እንትኑ የሱን ትግል ነጥቀውት ከፍል ለፊት የሮጡ ሰዎች ቢኖሩ ማና በጣም ነው ማደንቅ ቀጠለበት ወደፊት ወደፊት በቃኛ ወደፊት ነው አንተ ወነተኛ አማራ አማራ እንዳይገደል ሁሌ የምትታገል ስለውነት ነው ማለት ገደሉ ጫቁ ማትን ጀግናን እኔ ምንስ ቢሆን እኔ ኦሮሞም ቢሆን ደስ ይለኛል በነገራችን ላይ አማራም ቢሆን እኔ ምን ወንድም እኮ ነው አላይክም አራም በማንነቱ ነው ማከብረው የግድ ኦሮሞ የለበትም መሲ ነገሩን ስላነሳችሁ እኔ ደግሞ የኔ ዘመን ነው የሚመስለኝ ለማለት ለነግራት ብዬ ነው እንጂ እኔ አራየም ጫልቱ ጫልቱ ነት ነው ጫልቱ በትክክል እንዲያውም የኔ ነህቶች ነው የምትመስል አፍንጫው ወራረድ መልኳ ምናምን ቁንጅናዋ ቀጥናቷ ምናምን የኛን ቤት ነው ቴንክ ዩ እኔንም ተመስገን መሲ ግን ትንሽ መሲ እንኳን መሲ ጻፈው ጎራዳናት መሲ ይጎራዳና ግን ይመችሽ መሲ እኔስል በነገራችን ላይ መሲ ሰው ደና ነገር ሲናገር ማውቀ ያለባችሁ እኔ ደና ከመጥፎ ነገር ድኝ ደና ነገር ከተናገርኩኝ ያን ፖዚቲቭ ነገር ነው እንጂ ማየት ያለባችሁ ኔጌቲቭ ባለፈ ያረጋችሁ ያ ተደርጓል ምክንያትም አለ ለምን እንደተደረገ ገብቶሻል አይደለ እኔና ሐራ መፋቀር ካለብን ማንም ሊለየን አይችልም አማራና ትግሬ ትግሬና ኦሮሞ ማንንም አይለየውም ታቀያለሽ ህዝቡ እንደ ህዝብ ነው የሚኖረው እኛ እንደኛ እንናገራለን የሚሆነ ነገር ደሞ ይሆናል እና ሲሚውታል ቻልቱ ተቻለ እኔኮ ሎስራለ የመጣሁት ላደንቆ ነው የመጣሁት ሐራን ሁሌ ማውቃቀዋለሁ ፌስቡክ ላይ ዷና ከብራለሁ ለምን ደሞ ወስደው ሁሌም አለዛጋ በሰላም ይኖርልኝ አከብራለሁ ደግፋለሁ ዛስት መስዬ ከፈለገች ተሰደው ምን ችግር እልል ብዬ ነው ምድራ ታራዬ ከወደዳት እልል ብዬ በቃ በኦሮሞ ቅቤና በሬ አርገን ወይ ብሩኬ በቃ ይላ ጊዜ መጣለሁ ሐራዬ ገና እንቅልፍ መነሳት እና መሰግናለን ሽቻት መስዬ ደና ነው ሞጣሽሻል ደሞ ጫልኩ ታራ አሁን ዲኤንኤን እናደርጋለን ወደ ማንነት መመለሳለን ይሄ ግዴታ ነው በነገራችን በትክክል ነው የሚመለስ አንቺ እኮ አሁን እኔ ናት መስዬ አየ ችግሩ እኮ አንቺ ለምሳሌ አባቴ ጎጃም ይኖር ነበር እውነቴን አንተ ጎጃም ቤት አካባቢ ነበርክ ንገረኝ እስኪ ደብረ ወርቅ ደብረ ወርቅ በቃ እዛ ደብረ ወርቅ ጋር ነበር ያባቴ ቤት ኦኬ ደብረ ወርቅ እና እኔን ይመስላሉ አባትሽ አዎ እንዳንተ ሸበላ አፍንጨ ሰልካካ ጸጉሩ በቃ ሉጫ ድፍት ያለ በቃ እስቲ እንግዲህ እናያለን ሌላ ሰው ላስገባ ነው መስያ አመሰግናለሁ አስገባ ሐራዬ ለማንኛውም አመሰግናለሁ እሺ እናቴ ሰላም አይል እንግዲህ መስይ እኔ ናት መስልም ያው እንግዲህ
أتمسي ما يبالم سو يا جنا أتمسي أنا لاسك هانا كمي هلا فينا يستلي سلام يسمى اوكي هاي هاسايت ما استفلقي نبرنا ايش تعالتم مسارتم انا تبرجستو عالتو وتككلنا عرون تينك يقوجا مناتنا يقوندر نات اندانت هينات سو متولا يمسلي لمن ناقر كالبي مالك لمن افري ميديا كونه لمن لمثالي عند ابو جابين دالو كني بدم ماقالو يقوندرم سو اندالو كنا قالت جن اندالو سم الناسو كانسوا كاب يمتا سو اندو 100% ارغطانيان سلازي انيا بولت اغزابيرن بتام دس يالي نكر مننو انكوانم تامارا ناتنا كغوجام ناتنا كغوندر نات አንተ እንኳን አልተወለክ እነቴ ታጫቱና የመሰረት ብርጅስቶን ከነሱ ጋር ተሄዳለ ለምን የነሱ አይነት ባህር ያለ ሰው ነው ደባረለ ስለዚህ ቅር እንዳይደ ምለ በቃ ማለት እነት አነስ አንተ ማነሱ ነው አለና ትክክል ላይ ተናገርከው ለምን አማራ ያጎጃምና ልጇን ስታሳድግ እንደ ራሱ አድርጋ ነው ተሳደገው ጥሩነትን አሳይታ ደግነትን አሳይታ ማንንም የጎጃም ህዝብ ጎንደርን የሚወጋ የለም የጎንደር ህዝብ ደግሞ ጎጃምን ነው አንቺ ጽንፈኛ ነሽ አይደለሽም እስቲ አንቺ እኔ ጽንፈኛ ነኝ ፖለቲካ እንደውም አላቀ በተአምር ስለፖለቲካ ምንድን ነሽ አንቺ ምንድን ነሽ ራሱ ገብተ ብታይ ቆይ ቆይ ያለሽ አንዴ የቀስ ብለሽ አውሪ ግድ የለሽ ምንድነው አንቺ ምንድን ነሽ አንቺ ጽንፈኛ የጎጃም ጽንፈኛ አይደለሽም ነው እኔ ኢትዮጵያዊ ነኝ እኔ ንጹህ ኢትዮጵያዊ ነኝ አዎ ኢትዮጵያዊ ነኝ ባህር ዳር የማን ባህር ዳር የማራ በፊትም ፌስቡክ ላይ ቻለው የሆነ ጎጃም የሸፋፋ ነው ጎጃም ሴት እንዲናት ቆሻሻ አይደለም እንደሱ አይደለም አውልሽ አንዴ ቀስ ብለን ነው እንደሱ አላል እኔ ያልኩት ምንድነው ጎጃም ውስጥ ሌላ በየረሰብ አለ ከዛ ከሁለቱ የሚወለዱት ጎጃሚዎች ነው እንጂ የጎጃም ህዝብ አለ እነዛ ጎጃሚዎች በጽንፈኝነት ምንድነው አይደንቲቲያቸውን ጎጃሚ አድርገው ያማራን ትግል ይጎዳሉ አማራን ያስመታሉ ያማራን ጭምብል አርገው አማራና አማራን ያማጡታል ጎንደርና ጎጃም እንዳይገናኝ በጎጃምነት ተደራጅተው የጎንደርን ሰዎች ያጸዳሉ ነው እንጂ አልኩኝ የጎጃም ህዝብ እንደዚህ ነው አላል በቃ ህዝቡ ባይነካውነት እኔ አንታው ማለት የምፈልገው ነው እኔ ህዝቡን እንኳን ለካው ነው ቆልንገርሽ ታና ይሁን ስለዚህ አትጥሉኝ ሚስ አንደርስታንድ ሳታረጊ ይሁንልሽ ቆልንገር አሃ ሚስ አንደርስታንድ ሳታረጊ ነው ጎጃሜ ልንገርሽ ነው ጎጃሜ ሁኜ የጎጃምን ህዝብ አልሳደ ግን ጎጃሜ ብትሆኝ አሁን አንቺ ጎጃሜ ግን በጎጃምነት አልተደራጀሽ አይደል በጎጃምነት ተደራጅተሽ በሌሎቹ ላይ ጥቃት አታደርሽ ስለዚህ አንቺ ጎጃሜ አክራሪ ጽንፈኛ ሳትሆኝ አማራ ነሽ ወይም ኢትዮጵያዊ ነሽ እንዳልሽው አንቺ ነው እኔ ያልኩት ግን የተደራጁ ግን አሉ አይሽ ጎጃምን ገንጥለን አገር አርገን ተገንጥለን ራሳችንን አስተዳድራለን በጎጃም ውስጥ የአማራ ክልል እናም ተውሎ የሚመጣ የወል የሽዋይ ምናምን የጎንደርን ሰው እናጸዳለን የሚል ጽንፈኛ ቡድን አለ ነው ይሄን ጎጃም እናት ከአማራ እናት እንኳንም አልተወለድክ ያልሽ እኔን ያማራ እናት ነው ወለደችኝ ግን ያልኩት ምንድነው በጎጃም ብዙ እንደዚህ አይነት ቆንጆ ሰው የለም አይተሽም አጣቂ ነበላይ ዘለቀንም ከወሰድሽ ለምሳሌ አጭር መልከ ጥፉ ናቸው ግን ጀግኖ እኮ ይሄ ቆያናን ተምጥሎ አዳም አንዴ የቆልንገር ጀግንነት አላችሁ ለምሳሌ ከወሰሹ ነበላይ አሁንም ቢሆን ያለው ጎጃም ወጣት ጎበዝ ወጣታል በመልክ ግን እኔንም ይመስል ይል አማራ ክልል በኢትዮጵያ ውስጥ ራሱ እኔንም ይመስል ይል እኔ ቆንጆ ማልመስለው ምንድነው ይሄ ምንድነው ፍሊተር ምናምን ስለማልቀባ ነው እንጂ የፍሊተር ምናምን ብቀባማ መልአክ መጣ ብላችሁ ሚካኤል ነው ብላችሁ በተስኪያን ነው እርግጠኛው እኛ ነው ምናግር ልዩም ያረገኝ ምንድነው መልከኛ መሆኔን ነው አይሽ አሁን መልከኛ ስለሆንኩባቸው
ትግሬ ነው የሚሉ መልከኛ ሰው ከትግሬ ነው የሚያውቁ እነሱ አይሽ ካማራ ቤት እንደዚህ አይነት ቆንጆ ስለማይታወቅ ነው ነው እንጂ የወለደችማ ያማራ እናት ናት እኔ የሚገርምሽ አሁን አንቺ እናትሽን ብትጠሪያት አባትሽን አትደግም አባትሽ አገው ነው የሚሆን እናትሽ ወይ ሽናሻ ወይ ወይጦ ወይ ጉምዝ ነው የሚሆን እኔ ግን የተገላበጥኩ አማራ ወጃም ውስጥ አደገኛ ነገር መኖር በነገርሽ ላይ እኮ ፌስቡክ አውቃለሁ አልሸር ፌስቡክ አውቅሽ እኮ ጎንደር ላይ እኮ በቡድን በጎጥ ተደራጅተው በእናምባቸው ሞት ተናደው የተደራጁ አደጋ የሚያደርሱ ሰዎች ነበሩ እኮ ታግዬ በተንኳቸው ነው እሺ በአካባቢ ስለማላምን ጎጃምም ላይ ተደራጅቶ እንዲህ አይነት ነገር በገዛ ወንድሞቹ ላይ በገዛ ህዝቡ ላይ በጎንደር ተወላጆች ላይ ጥፋት ሲፈጽም በዛ ላይ ሞት ሲፈጽም ዝም አለ ማለቴ ልትደግፊው ነው እንጂ የሚገባ ልትጠዩ ልትቀየሚው አይገባም ማለት ነው አንዬ እሺ እዚህ ጋር አንድ ነገር ልበልህ አንድ ነገር ልበልህ የመጨረሻ ነው ይወርዳለሁ እኔ ብቻ ነኝ ቆንጆ ላልኮል አማራ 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 በጣም ቆንጆ ቆንጆ ሴቶችም ወንዶችም አሉ በጣም እውነቴ ነው እንደውም አንተ እግዚአብሔር ይመስገን በባለፈው እኮ አይተናል ቆይ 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 አልንገርሽ አሁን ቆይ ልንገርሽና ራስ አርለ መንገርሽ ኖ ኖ ኖ ኖ እሱን ልነግርሽ አይደለም እሱ ነው ቆንጆ አምጡ ተብላችሁ ቆይ አልንገርሽ ቆንጆ አምጡ ተብላችሁ ቢኖር ማይችልም ቆይ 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 ልነግርሽ ነው እኮ ቆንጆ ልናወዳድር ብላችሁ ያመጣችኋት እኮ አገው ነው አይደል እንዴ ዋሽም ያውም ያቺ አገዋ አጭር ጀግናዎች ወጣተ አማራ ታና ማሰሚ ከሆነማ ቃል ተግባባል ላስወጣሽ ነው ለኮ አትብሪ ያው አውርደኝ በቃ አይደለም ገብሬል አይደለም ላንተ የሚሰግድልህ ሰው የለም በጣም ነው ታስተላው በቃ በቃ ወረጅ ወረጅ ይው እቺ መስማት ጽንፈኛ ናት አያችሁ ጎጃም እኮ ቆንጆ አምጡ ብለናችሁ እኮ አገውናት ያመጣ አገዊቱ ራሷ በጣም አጭረ መልክ የላትን ትሻላለች ተብላ ግን የመጣችሁ አገውን የሱስ ክርስቶስ አማራ ነው እዚህ ቤት ሆነ ግራጭ ዋሽው እንዴ ግሞኔ ኤኒዌይስ ሌላ ሰው ላስከብ እኔ ጎጃም የመሆኔን እኮ ሰው ስለማያውቅ ጎጃም ውስጥ የተደራጀን ጽንፈኛ መታገል ጎጃምን መጥላት አርጎ የሚያስብ ለነገሩ የሚያስብ የለም አማራው ይረዳኛል ጽንፈኛው ነው ራሱ ነው የንስም የሚሰጥ ዛራ ቀጥ ሃራ እንደምን ሰላም እንደምን ቆይ ግን ለምንድን ነው ማለት የምትከፋፈለው አማራ አንተ አማራ ከሆነ ምን እኔ ከፋፈልኩኝ ምን ብዬ ከፋፈል እንዴ ጎጃም ጎንደር ምናምን ያልኩ ቅማንት ምናምን ሽናሻ ያልክ እንዴት ነው አንተ ትክክለኛ አማራ ከሆነ የባሪያ ልጅ ነው አማራን የሚዋጋው ገብቷል አንተ ንጹህ አማራ ሰው የማን ነው ልጅ የማን ማን ነው አማራን የሚዋጋ የባሪያ ልጅ ከሆነ አማራን ይዋጋል የባሪያ ልጅ ነው ምን ልበል አንተ አሁን አማራን እየከፋፈልክ እየተዋጋ ነው ኖ ኖ ኖ አይ የባሪያ ልጅ የምትለው ፖለቲካ አምጣት የባሪያ ልጅና የጨዋ ልጅ እነማንና ማን ናቸው ባሪያ ማለት እንግዲህ ለራሱ ህዝብ ጣላት የሚሆን ይመስለኛል ጨዋውሳ ጫማ ጫዋ ነው እንዴት አልገልኝ ስለዚህ አንተ ባሪያ ነህ ያልሽ እኔ ምን ያልወጣኝም ግን አንተ ባሪያዎቹ እንዴት ነው መታረጋቸው ስልጣን ስትይዙ እኔ ነው እኔ አይኑ እኔ እንደዚህ እናረጋለን እኛ ባሪያ እንዱን ምንም አናደርግ ነገር ግን አንተ አማራ ነኝ ካልክ እንዴት ነው አማራ እንደዚህ ቆይ ልንገርሽ ይኸውልሽ ልንገርሽ ማለት ነው ስለ ባሪያ ንገረኝ ካልሽ እኮ እውነቱን ማለት ነው ነው ባሪያ በሚሸማ አንተ አዳምጪኛ እኔ ብቻ አላውራማ ትበይንጂ እኮ ጨዋታ ምተሽ ዝም ብለሽ ይኸውልሽ ባሪያ ከተባለ እኮ ቀድምም ስናወራ የነበር ወጃ መልከኛ የለም ያልነበት ምክንያት እኮ ኒገር የሚባለው ባሪያ የቤት ባሪያ ባሪያዎች ተሽጠው የተሰባሰቡት ጎጃም ውስጥ
ይሄን ታቀል ታሪክ አንብበሽ ኖ ጎጃም ቆንጆ የለም ይሁንሽ ጎረድ ራዳ የሆነ ሰው እኮ ባሪያ ነው